እንደምናችሁ ደህና ናችሁ ወይ? እንኳን በድጋሚ ወደ YouTube ቻናል የመጣችሁ። ይህ YouTube ቻናል የሚያተኩረው በኦንላይን ቢዝነስ ሰልፍ ዴቨሎፕመንት ወይም ራሳችንን የምናሻሽልበት የምንገነባበት እንደገና ሞቲቬት የምንደራረግበት ቻናል ነው። እንደዚህ አይነት ቪዲዮ የምትወዱ ከሆነ አዲስ ሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰቡ መቀላቀል ይቻላል። እንደገና ደግሞ ሰብስክራይብ ላይ ኮመንት ለምታደርጉኝ ሰፖርት ለምታደርጉልኝ በጣም አመሰግናለሁ። እንግዲህ በዛሬ ቪዲዮ የምናወራው ነገር ምንድን ነው? ራሳችንን እንዴት ለለውጥ እናዘጋጃለን የሚለውን ቶፒክ እናወራለን። እያንዳንዳችን በህይወታችን ለውጥ እንፈልጋለን፣ ማደግ እንፈልጋለን፣ መሻሻል እንፈልጋለን። ይኸው በተለይ ከሰው ሀገር ወጥተን የሰው ሀገር ስንሰራ የተለያየ አይነት ይኸው ነገር ይገጥመናል እና እነዛን ነገሮች ሁሉ አልፈን የተሻለ ቦታ ለመድረስ እንሞክራለን። በአጠቃላይ የራሳችን ቤስት ቨርዥን መሆን እንፈልጋለን እና የተለያየ አጋጣሚ የሚገድቡን ነገሮችን አልፈን ወደፊት መጓዝ የምንችለው የሚሉትን ነገሮች እናያለን። አንድ ሰው በህይወቱ የሚፈልገውን ነገር ካወቀ በኋላ ያንን የሚፈልገውን ነገር ለማግኘት ማድረግ ያለበት ነገር መጀመሪያ ያን ማግኘት ያለበትን ነገር ላይ ትኩረት መስጠት ወይም ደግሞ ከሌሎች ነገሮች ከተለያዩ ዲስትራክሽኖች ርቆ በዛ ነገር ላይ በጣም ፎከስ ማድረግ እና ወደዛ መስመር የሚወስደው ነገር ላይ ብቻ ፎከስ ማድረግ አለበት። በተለያየ ዲስትራክሽን ወደዛ ወደዚህ የሚሄድ ከሆነ የተለያየ ነገሮች ሀሳቡ ላይ የሚያጭበረብሩት ከሆነ ፎከስ አያገኝም ማለት ነው። ፎከስ ማድረግ ትልቁ ኤለመንት ነው። ሁላችንም በህይወታችን የተለያየ ነገር እንፈልጋለን። ሆኖም ግን አንድ ነገር ስንፈልግ ያንን ነገር ነው በትኩረት ማየት፣ በትኩረት ለዛ ነገር ጊዜ መስጠት፣ ከተለያዩ ዲስትራክሽኖች ነው ራሳችንን አርቀን አይናችንን ጆሮአችንን ለዛ ብቻ መስጠት፣ ለምንፈልገው ነገር ፎከስ ማድረግ ማለት ነው። የተለያዩ አይነት ዲስትራክሽኖች አሉ። የተለያዩ አይነት ሶሻል ሚዲያ ላይ ብትገቡ ዛሬ አሁን በጣም ብዙ ዲስትራክሽን የሚያደርጉን ነገሮች አሉ። እነዛ ሁሉ ደስ ይላሉ፣ ለጊዜያዊ ስሜት ደስተኛ እንሆናለን፣ ቀናችንን ጥሩ አድርገን ያሳለፍን ይመስለናል። ግን እውነት ለምንፈልገው ነገር በየቀኑ የምናደርገው ነገር ያ ከሆነ ይለውጠናል ወይ? ያንን መለስ ብለን ማየት አለብን። ምክንያቱም ዛሬ የሚሄድበት መንገድ የዛሬ 10 ዓመት ወይ 15 ዓመት ወደፊት ሳየው የሚወስደኝ መንገድ የት ነው የሚያደርሰኝ ብሎ ማየት ያስፈልጋል። ዛሬ የምናደርገው ነገር ነው ነገ ማንነታችንን የሚገነባል። ስለዚህ እያንዳንዷ ቀን ላይ የምንተገብራት ነገር፣ የምናስባት ነገር ወር ደግሞ በእያንዳንዷ ሚኒት የምናደርጋት ተግባር ለነገ ለውጣችን፣ ለነገ ስኬታማ ለመሆን ላለመሆን ወሳኝነት ነገር አለው እና ጊዜያችንን ያለ አግባቡ ላለማጥፋት በተለይ ደግሞ ለምንፈልገው ነገር ሮድማፕ ማውጣት ወይም ደግሞ መንገዳችንን በአንድ አቅጣጫ እንዲወስደን ወደምንፈልገው ነገር ማጥበብ መቻል አለብን አለማችንን። እንደዛ ካልሆነ ነገሮች በጣም በተለያዩ አጋጣሚዎች ዲስትራክሽኖች አሉ፣ የምናገኛቸው ኢንፎርሜሽኖች ኮንፊውዝ ሊያደርጉን ይችላሉ እና የምንመርጣቸውን መንገዶች ካሁኑ የምናደርጋት ተግባር ለነገ ለውጣችን ለነገ ስኬታማ ለመሆን ላለመሆን ወሳኝነት ነገር አለው እና ሁለተኛው ነጥብ ከኮንፈርት ዞናችን ወጥተን አዳዲስ ነገር ለመሞከር መድፈር አለብን። ሁልጊዜ በለመድነው ነገር ላይ እና በምናውቀው ነገር ላይ ብቻ የምንኖር ከሆነን አዳዲስ ነገሮች መሞከር እንፈራለን ማለት ነው። ስለዚህ አዲስ ነገር ለማየት ለውጥ ለማምጣት በህይወታችን ካለንበት ምቾት ወጥተን የማይመች ነገር ማድረግ መቻል አለብን። ኮንፈርት ዞናችን መውጣት አለብን። ብዙ ጊዜ የተመቻቸ ነገር ላይ ካለን ወይም ደግሞ አሁን ያለንበት ነገር ብዙ ፑሽ ማያደርገን ከሆነ ለውጥ ማምጣት በጣም አስቸጋሪ ነው እና ተመቻችተን የምንቀመጥ ከሆነ ያለንበትን ነገር የምንቀበል ከሆነ ለውጥ ከመፈለግ ጋር አብሮ አይሄድም ማለት ነው። ስለዚህ አዲስ ነገሮች በህይወታችን ሲመጡ እነዛን ነገር ኦፕን ማይንድ ኖሮን መቀበል፣ ምክንያቱም ነገሮች በተለያዩ አጋጣሚዎች ይመጣሉ እና አዳዲስ ነገሮች ለነዛ ዝግጁ ካልሆንን ሁልጊዜ የምናውቀውን ነገር ብቻ ለማድረግ የምንፈልግ ከሆነ ለውጥ ለማምጣት በጣም ያስቸግራል ማለት ነው በህይወታችን። ስለዚህ ዓለም እየፈጠነች ነው፣ ቴክኖሎጂ እየፈጠነ ነው፣ ኢንፎርሜሽኖች በተለያዩ አቅጣጫዎች ይመጣሉ እና እነዛን አይነት ነገሮች ኦፖርቹኒቲዎች ወይም አዳዲስ ነገሮች ሲመጡ ለነዛ ነገሮች ሬዲ መሆን ነው። በጣም አይምሯችንን ከፍተን አዳዲስ ለሚመጡ ነገሮች አዲስ ነገር ለመምራት አዲስ ነገር ለመማር አዲስ ነገር ለማወቅ መጣር፣ እንደገና ደግሞ ከምናውቀው ይሄ ሩቲን የሆነ ላይፋችን ወይም ደግሞ እኛ ከተላመድነው አይነት ላይፋችን ወጣ ያሉ ነገሮችን መሞከር
ምክንያቱም የኛ ፖቴንሻል ምን ጋር እንዳለ አናቀውም። ሁልጊዜ አንድ ነገር ሲመጣ ወዲያው ሪጀክት ከማድረግ ይልቅ አይምሯችንን ኦፕን አድርገን ለዛ ነገር ኔጌቲቭ ነገር ወይ ክሪቲሳይዝ ከማድረጋችን በፊት ጊዜ ወስደን ያንን ነገር ለኛ ይጥቀመናል አይጥቀመንም ወይም ደግሞ ለእናንተ ካልጠቀመን ሌላ ሰው ሊጠቀም ይችላል ሶ ያንን ነገር ኢቫሉዌት ማድረግ ረጅም ጊዜ ወስዶ ማለት ነው እንጂ ባንዴ ነው ይሄ ነገር እንደዚህ ነው ብሎ ብሎክ ካደረግን ብዙ ነገር ያመልጠናል ኦፖርቹኒቲዎችም ያመልጡን ጊዜ አሉ ነገሮች ነው አንዳንዴ ለኛ አይሆንም ብለን እናስባቸው ግን ነገሮች ሰው ሲያደርጉ ሳይ ወዲያው የሚጠቀምበት ጊዜ አለ ከዛ ወይኔ ያኔ እኮ እንደዚህ ባደረኩት ምን ነው ነገር አለና ለነገሮች በጣም ኦፕን ማይንድ እንዲኖረን ያስፈልጋል አዲስ ነገር ሲመጣ ሁልጊዜ አዲስ ነገር የመቀበል ፍላጎትና ዝግጁነት ያስፈልጋል አለበለዚያ ሁሌ አዲስ ነው በየቀኑ አዲስ ነገር ይመጣል በየቀኑ ዛሬ የሰማነው ነገር ነገ ይለወጣል ወይም ነገ የሚመጣው ነገር አናውቀውም ስለዚህ በተለይ በዚህ you know ኢንተርኔት ዘመን ዓለም በጣም የተለዋወጠችበት ባለው ዘመን ለውጥ ምን ፈልክ ከሆነ በየጊዜው አዳዲስ ነገሮችን የመቀበልና አዳዲስ ነገሮችን ለመማር ዝግጁ መሆን ያስፈልጋል ግን አዲስ ሲሆን ብዙ ጊዜ የመፍራት ነገር አለና ያንን ፍርሃት ደግሞ አይምሯችን ውስጥ ያስቀመጥነው ነገር ብቻ ነው ብዙ ጊዜ አንድ ነገር ከማረጋችሁ በፊት የፈራችሁት ነገር ካረጋችሁት በኋላ ስታዩት በጣም ማያስፈራ ነገር ሁሉ ሆኖ ይታያችኋልና እነዛን ነገሮች የግዴታ ለማሸነፍ የምትፈሩትን ነገር የግዴታ ማድረግ ነው ምንም ሌላ አማራጭ የለውም መሻሻል ምንፈልግ ከሆነ በዛ ኤሪያ ላይ ወይም በዛ ኤሪያ ላይ ያንን ነገር አልፈን የተሻለ የራሳችን የተሻለ ቨርዥን ለመሆን ምን ጥር ከሆነ የግዴታ የምንፈራውን ነገር ማድረግ አለ ፍርሃት ደግሞ በጣም የእድገትና የለውጥ ጠር ነው ስለዚህ የመጀመሪያው ነገር ይህ ነው ፍርሃት በተለያየ አይነት ነገር ሊገለጽ ይችላል ሰው የሰው አሉባልታ መፍራት ሊሆን ይችላል ወይም ደግሞ የመጎዳት ወይም ደግሞ ይህ ነው በሞከረው ነገር ፌል ለማድረግ ፍርሃት የተለያየ ነገር ነውና ለየሰው የተለያየ አይነት ትርጉም ሊሰጥ ይችላል ግን ፍርሃት ዞሮ ዞሮ በውስጣችን ያለ በውስጣችን ባይመሯችን ተደብቆ ከልጅነት ጀምሮ ይህ ነው የገባብን ኔጌቲቭ ኢንፎርሜሽን ብቻ ነው እንጂ ሪል አይደለም ስለዚህ ያንን ፍርሃት አሸንፈን ስናልፈው ያንን ፍርሃት ይህ ነው ኦሬዲ አርገነው ስናልፈው ምንም እንዳልሆነ እናቋለን ስለዚህ ግዴታ ያንን ነገር ለማለፍ ፍርሃትን ምንፈራውን ነገር ማድረግ መቻል አለብን ከኮንፈርት ዞናችን ወጥተን አዳዲስ ነገሮች መሞከር አለብን ማለት ነው በኔ ህይወት ላይ ባለፍኩበት ኤክስፒሪየንሶች የፈራዋቸው ነገሮችን ካደረኩ በኋላ ሳያቸው ለዚህ ነው እንደፈራሁት በቃ ምንም ነገር የለውም በቃ አይምሮዬ ብቻ ነው እንደፈራው ያደረገኝ እንጂ ምንም የሚያስፈራ ነገር አልነበረም በሰዓቱ የነበረኝ ማይንድ ሴት ነው ከዛ በኋላ ያንን ነገር አድርጌው ኦቨርካም ካረኩት በኋላ ሳየው በጣም የሚያስፈራ ነገር የለም እና ራሳችንን ቻሌንጅ ማድረግ አለ እኔ በህይወቴ የማምነው ነገር አለ ራሱ ምንፈራውን ነገር ሄዶ ማድረጉ ነው ዋናው ሶሉሽኑ ሌላ ነገር የለም ያው መጀመሪያ አይምሯችንን ማሳመን ምንም በዚህ ዓለም ላይ በዚህ ምድር ላይ አዲስ ነገር የለም እናንተ ለመጀመሪያ ጊዜ የምትጀምሩት ነገር የለም ሁሉም ነገር የተደረገ ነገር ነው እና ከባድ ነው ብላችሁ የምታስቡት ነገር ያ ያደረገውም ሰው እንደናንተ ከባድ ነው ብሎ አስቦት ነበር በሆነ ፖይንት ላይ ግን ኦቨርካም አድርጎት ነው እዛ ደረጃ ላይ የደረሰው እና የምትፈሩት ነገር ካለ ምንም ጊዜ ሳትሰጡ ማድረግ አለባችሁ ያንን ከሰው ጋር ማውራት ሊሆን ይችላል ያንን ማድረግ አለባችሁ እንደዚህ ካሜራ ላይ ወጥቶ ቪዲዮ መቀረጥ ሊሆን ይችላል ያንን ማድረግ አለባችሁ የስራ ኢንተርቪው ማድረግ ሊሆን ይችላል ያንን ማድረግ ምንም ነገር በህይወታችሁ የሚመጡ ነገሮች በተለይ የእናንተን ማደግ የሚገድብ ከሆነ ያንን ነገር እዛ ጋር ማቆም የለባችሁ ማድረግ መቻል አለባችሁ ያንን ኦቨርካም ማድረግ መቻል አለባችሁ እና ፍርሃት በጣም ትልቁ ጸር ነው የለውጥና የእድገት ጸር ነው ምክንያቱም ብዙ ሰው በአይምሮ ብቻ ነው ይነው ያንን ፍርሃት ሚያይ ፍርሃት ባይዘወይ ውሸት ነው ተብሎ ይታሰባል ምንም የሚያስፈራ ነገር የለም አንዱን ነገር ካደረጋችሁ በኋላ ስታዩት ለዚህ ነው እንደፈራሁት የምትሉበት ጊዜ አለ ብዙ ጊዜ እርግጠኛ ነኝ ብዙዎቻችሁ በዚህ ሪሌት ታደርጋላችሁ ስለዚህ ፍርሃትን ማስወገድ በጣም ትልቁ ነገር ነው ለህይወታችን መለወጥ ማለት ነው ሶስተኛው ትልቁ ነገር ብዬ የማስበው አንድ ነገር ላይ ኦልሬዲ ለመለወጥ ተዘጋጅተን ሊሆን ይችላል ግን ዛሬ አረገዋለሁ ነገ አረገዋለሁ እያለን ያስቀመጥናቸው ብዙ ነገሮች ይኖራሉ በሁላችንም ህይወት ላይ ነገን ሰራዋለን ብለን ያስቀመጥናቸው ነገሮች አሉ ግን ዛሬ ነገን ሲወልድ ጊዜያቶች ሳናቀው ሄድና አንድ የሆነ ነገር በህይወታችን ይመጣል ከዛ ወደዛ ሽፍት እናደርጋለን ሳናቀው ያንን ነገር ሳናደርግ ወይም ደግሞ
confused ሆነን እንቀራለን ማለት ነው። ከዛ ሁሉ አንድ ነገር ማድረግ ስንፈልግ ወዲያው አክሽን ወሰን ነው። አክሽን ከሁሉም ትልቁ ኤሌመንት ነው ለለውጥ ማለት ነው። ለምን ሁሉም ነገር በአይምሮአችን አስበን ብቻ ከተወነው አይምሮአችን ሊሆን ብቻ ነው የሚቀረው። አይምሮአችን ደግሞ ዛሬ ያሰብነው ነገር ረስቶ ሌላ ነገር ያሰባል። ስለዚህ ሁልጊዜ ባሰብንበት ሰዓት አትሊስት 1%ም ቢሆን አክሽን ማድረግ አለብን። ዛሬ ላይ ያለኝን ነገር ተጠቅሜ ለነገ ማንነቴ የተሻለ ነገር ማድረግ ፈልጋለሁ የምንል ከሆነ ነገ ሳንል ዩ ኖ ከነገ ወዲያ ሳንል ምንም አይነት ፕላን ሳናወጣ ባለን ነገር መጀመር እንችላለን። ስለዚህ ብዙ ጊዜ በህይወታችን እንደሚመጣው አይነት አጋጣሚዎች ለምሳሌ የሆኑ አጋጣሚዎች ይመጡና መወሰን ሲያቅተን ወይም ደግሞ መቀበል ሲያቅተን ያንን ነገር እነዛ አጋጣሚዎች ወይ አፖርቹኒቲዎች ያልፉናል እና ብዙ ጊዜ በእንደዚህ አይነት ዓለም ላይ ስንኖር ደግሞ አጋጣሚዎች ወይም ደግሞ አፖርቹኒቲዎች በተለያየ አጋጣሚ ይመጣሉ እና ለእሱ ሬዲ መሆን አለብን። ሬዲ ከሆንን በኋላ ልክ የአጋጣሚ ሲመጣ አክት ማድረግ አለብን ማለት ነው። ኦልሬዲ ያሰብነውም ነገር ሊሆን ይችላል። ማንኛውም በውስጣችን ያሰብነው ነገር መለወጥ የምንፈልገው ይህ ነው። በህይወታችን ውስጥ ብዙ ለውጥ የሚያስፈልግበት ቦታ ሊኖር ይችላል። እነዛን ነገሮች አክሽን ከሌላቸው ትርጉም አይኖራቸውም ማለት ነው። ስለዚህ ዋናው ትልቁ ቁልፍ እዚህ ጋር አክሽን ነው ማለት ነው። ስለዚህ በየነገሮቻችን ከማሰብ ይልቅ ፕላን ከማድረግ ይልቅ አክት ወይም ተግባራዊ ለማድረግ በትንሹም ቢሆን አክት እናርግባቸው። ከተሳሳት ነው እንሳሳት፣ ሁሉም ሰው ይሳሳታል፣ ማንም የማይሳሳት የለም። እንደውም ከተሳሳትን በኋላ የምንማራቸው ትምህርትና ኤክስፒሪየንሶች ናቸው ለእኛ ለህይወታችን ትልቅ ቫልዩ የሚሰጡን። ስለዚህ ምንም ስህተት ቢኖር የሰማው ፍርሃት ቢኖር ምንም አይነት ነገር አይምሯችን ላይ ቢኖር ያንን ነገር ኦቨርካም እናደርገው ካደረግን በኋላ በምንማራቸው ትምህርቶች ነው እና አክሽን ኢዝ ቬሪ ኢምፖርታንት። ሌላኛው ትልቁ ነጥብ ብዬ የማስበው ምንድነው፣ ራስ በራሳችንን ሞቲቬት ማድረግ አለብን። ሁልጊዜ የተመቻቸ ጊዜ ላይኖር ይችላል፣ የተመቻቸ ሁኔታዎች ላይኖር ይችላል። ብዙ አይነት ኤክስኪዩዞች አሉ እዚህ ዓለም ላይ ከቆጠርናቸው ተቆጥረው አያልቁ። ብዙ ጊዜ ደግሞ የሚያቆመን ነገር ከምንፈልገው ለውጥ ኤክስኪዩዞች ናቸው። ማንኛውም ነገር በአይምሯችን አስበን ለማድረግ ዲተርሚን ከሆንም በኋላ ኤክስኪዩዞች አያስፈልግም። በቃ ለውጡን ለማምጣት ስንፈልግ ራሳችን በራሳችን ሞቲቬት ማድረግ ያስፈልጋል። አንዳንዴ አንድ ነገር ለማድረግ እየፈለጋችሁ ግን ያላችሁበት ሁኔታ ተመችቷችሁ ወይም ደግሞ በጣም ደክሟችሁ ወይ ሌዚ ሆናችሁ ሊሆን ይችላል። ግን ያንን መጀመሪያውን ለማድረግ ያሰባችሁበትን ለምን ማድረግ እንዳሰባችሁ ስታስቡ ሞራል ይሆናችኋል እና ራሳችሁን ያን ጊዜ በጣም ሞቲቬት ማድረግ አለባችሁ። አእምሯችን መጀመሪያ ማመን አለበት እንደምንለወጥ፣ ያን ነገር መለወጥ እንዳለብን ካመነ በኋላ አስተሳሰብ ወደ አክሽን ይለወጣል። አክሽን ነው ከዛ ሪዛልት የሚያመጣው። ስለዚህ መጀመሪያ እምነታችንን በራሳችን ላይ በደንብ እርግጥ አድርገን ማመን አለብን። ለውጥ እፈልጋለሁ፣ ለውጥ ከፈለግን ለውጥ እፈልጋለሁ። ለውጥ የምፈልገውም ነገ ሳይሆን ዛሬ ነው። ዛሬ ተነስቼ መለወጥ ያለብኝ ነገር እለውጣለሁ ብለን ከተነሳን ለውጥ ዝግጁ ነን ማለት ነው። እንግዲህ የዛሬ ቪዲዮ በዚህ ያበቃል። እንደወደዳችሁትና እንደተማራችሁበት ተስፋ በማድረግ እዚህ ጋር እለያችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ፣ ሰላም ሁኑ። Ciao.